ዋላችሁ? እንደምን ዋላችሁ? አሜን ይሉን እግዚአብሔር ክብሩ የተመሰገነው። ሰላም ጤና ይስጥልን የተከበራችሁ እናትና አባቶች እህትና ወንድሞች እንዲሁም ህጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ለምትረክቡን ለምትረዱን በአገር ውስጥ በውጭ ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያን የከበረ ሰላምታችን እያቀረብን የዛሬው ምገባ በኃይለ ሚካኤል ነፍስ ይማር ሲሉ ቤተሰቦቻቸው መግበሉናል። የበኃይለ ሚካኤልን ነፍስ ይማርልን፣ ነፍስ ይማርልን፣ ቤተሰቦቻቸውን በእድሜ በጤና ይጠብቅልን። ሌሎቻችሁ ሀዘን ደስታ ሲኖርባችሁ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ ምርቃት እንዲሁም በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር ማሳለፍ ከፈጣሪ ዘንድ ትልቅ በረከት ነው የምታገኙትና ይህን ለምታረጉልኝ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን ነዳያንን ለመመገብ አቅመ ደካማ ለመመገብ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ ታገኙናላችሁ። እንዲሁም ጎጃም በረንዳ ወለጋ ሆቴል ፊት ለፊት በአካል በመምጣት ማግኘት ትችላላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን በያላችሁበት ሰላማችሁ ብዝት ይበልልን። Thank you.